لجو فكرنيون لب منك عنك غريت أنا قرأت أنا يانشين ما تيم لرساش ألتلم مكنياتو ميسل كي باسورد يانشي سمنو مستوت جمرة نوم قاعد بسنا هيويلا تولدة من مالتنا يا بكلج بمنيا إسرائيل أما سكنا لو مالب أيه اللي برا أنت حسيت أوديو ناس منو ينو بسيط نبرم ماكو أنا أوديو ما نادر لنا بيرقت هاي بسيط نبرم السنو بالالو السنو زاري ليت على سمي يسمونه السنو زمانو يسمارت فونه سمارت سلكوش ده ميك ولا فعلو ويب باسورد ويب باترن ويب باشارة بعين بلينا بلب بترتا ما يتفهم لا من دنو هاي ما يتاين عارن ده يتاين أنا ناشو شيء من دينا كاكوبي منام أنت أصلاً دينك فلش؟ آه. كان أنا سويتش دينك أكو بس بفاتر تقول لي في وانش. آه. كان أنا سويتش نديايوت ما تفلي جنگر. لما لو سويتش له؟ سايمون جيمن ديت جاو. جيمن ديت جاو. بفاتر لما كوتام. مور سكيرد لما منا أكابي خالو سويتش. أكابي أنا سويتش كبار ناتش مالنو. واو. ألف ألف وندم تماري جتون دمو جيبي. أي تامنوم كبار. كارد منا من ال. ألف ألف مستر مينورا لارا أنا وست لمسالة يراسي يدبا كواشو نعاروش يالو مستروش ما راتا لمسالة تكست مس أصفاتو سووش يالو تكست لاي إنني يراسي مستراويونو تكستوتشن سيكور دلنا ما لفنا ما راتنا سلك سمارت نو باسورد نو باترن لو أشارة يا هنا لمن يا متوهر مولتا بادو خلينا نقول إندي أنا يبغى تامبوزك زي يا مرنا نونات النوم يونا بتكملوا لا يا تفتي لي بتنبيل ابلكيشن على سنتك كمان بتام سلميسرك انت تيفت الله انت تيفت يمر بتام استغري نبرنا اسن اسكمچو لا سينكو تيچونا منامن نبرنا لذا يمسليان فاتر لراسي اشي اني يماقون نغروچ سو اندي اوقاچو سلكي اني كفچي يا راسي انجنزب راسي متتقم سلالبي ماركبت معناته يا راسي انجنزب راسي متتقم سلالبي اي اند دي اوكيشنال تيكستو شنو ሲታዩ ለኮላጅ ምናምን ለደበቅ ስለሆነ አይ ቲክስ ይለኝ ቲክስ አልጠቀም ቲክስ አላለ ይሁን ነው ቲክስ አንተ ቴሌግራሙን ለመሸጥ ነው ቴሌግራም አልጠቀም ፌስቡክም ለምን ነው ያለ ዩቲዩብ ለመጠቀም ምናምን እና ጋለሪ ማላቀሱ ድንገት ተገባ ነው እንጂ እና ማዘር ምናምን ያቆታል ፓተርን ቀላል የሚባል ነው መሐከለኛ ነው ከባድ ነው ቀላል እኔም በማይጠፋኝ ሰዎች በማያገኙት ايه ده سلال انت هاي تفهم سوق لا يغنيو او باسورد لا اسقيني نتاوتش አሉ بعالم لا بتام بزو سلكوش بقلالو هاك يدرغالو ايهم يا بزو سوتش باسورد كان اسكا 5 سلوونه نو 3.2 مليون حزب قدما باسوردو كان اسكا 5 وينم كان اسكا 8 نو لمانيوم سلكوچاچن لا يبلط منقولفو اب يتنيون نو فيسبوك تيليجرام ميسج غاليري يتنيون አቆልኝ እሺ ንገርበት አይ ጋለሪ አማ ነው ሰላ ወስተላ ለዛለ አ ቦዞ ማስተላ ቦዞ ምንነሳ አ ማት ደና ትክክለኛ ፎቶ አይነሳም ነው እደኛ ያለበት ቦዞ እናሳቸው ፎቶ አ ለማልገጥ ስለሆነ ምንነሳ በዚህ ሰዓት ይመስለኛል ቴሌግራም ነው ብዙ ቢጠይቅ እንደዚህ ነው ብሎ የሚመልስልህ ለምን ነው ግን ያው ብዙ የሚወሩ ነገሮች አሉ ብዙ ጓደኛ ይኖራል አንዴ ወይ ጋለሪ ነው ያንተስ ለምድ ነው የሱ ፎቶ አለና እነሱ ሰው ከመይበት ቆልፈዋል ኖር ሶሻል ሚዲያዎች ፌስቡክ ቴሌግራም ምክንያት ኖር ይሁን ናው ብዙ ጊዜ ስፔሻሊ በዚህ ዘመን ሶሻል ሚዲያዎች ብዙ ነገር የምትለዋወጥበት ወር አንዳንዴ የገቢ ምንጭም ሊሆን ስለሚችል ሞሮፍ ሴኩሪቲ ቢሆን አሪፍ ነው እንደኔ ምን እንዳይቀራመቱብህም አዎ ዩቲዩብ አለ ለምሳሌ አይደል ቴክስት ነው ቴክስት ፈልጋለሁ ምክንያቱም ስለምጻጻፍም
ከብዙ ልጆች ጋር ስለምጻጻፍ ቴክስት በጣም ሴኩርድ ማረት ፈልጋለሁ። ቴክስት አንተ ጋር ልዩ ቦታ አለ? አዎ ልዩ ቦታ አለ። ተመራጭ ወይንም የሚበረታታው ዘዴ ደግሞ አንድ ምን ወደውን ጥክስ ወይንም ማንረሳው ምናስተውሰው አርፍተ ነገር ላይ የመጀመሪያ ፊደላትን ማውጣት ነው ይለናል ሌላኛው አስገራሚ ሁኔታ። ለምሳሌ እኔ የምወደው ተረትና ምሳሌ ጉዳይ ሳይኖር ገበያ ትወረድ ያንድ ሰው ነገር ሰምታ አትፈረድ ነው። ስለዚህ የመጀመሪያ ፊደላቱን ሳወጣ ጉሳ ገ አ የ ሰ ነ ሰ አ ፓስወርድ መሆን ይችላል ማለት ነው። ለማንኛውም ፓስወርዳችንን ለማን ነው መንገር የምንፈራው ወይንም እንዲያውቅብን ማንፈልገው ማለት ነው? አይ እንኳን ከባድ ጥያቄ ነው። ከኔ ውጭ ማንንም እንዳይወልፈልግ ላላላ እኔ ብቻ ያለኛ ነው። ከታናናሾቹ ውጪ የለም። እናቴ አሁን ታየዋለች ግን ለመክፈት በጣም ነው የሚከብዳት። ለምሳሌ የኔ ጓደኞቼ እንዳዩ እጠነቀቃለሁ። በጣም ከባድ ጥያቄ ልጠይቅ ነው። ከሆኑ ሰዎች ጋር ሊያጋጭ ይችላል። ፓተርንህን ወይንም ፓስወርድህን ማን እንዳያይብህ ትፈልጋለህ? ዳንዳን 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 የሰስፔንስ ክላስ ጋር ከበድ ይላል። እሱን ነው የምልህ። ከበድ ይላል። ጓደኞች ይኖራሉ፣ በጣም ከባድ ጓደኞች ይኖራሉ፣ ወይ ፍቅረኛ ይኖራል፣ ወይ ቤተሰብ ይኖራል። በጣም ብርበቅ የምትፈልገው እሱ ያው ዲፔንድ ይሆናል። ዲፔንድ ማለት ፍቅረኛ ስፔሻሊ የለኝም። አታስተኩረኝ ደስ ይላል። አታስተኩረኝ የለኝም ግን ማለት ለእንዳታ የሚፈልገው ፓርት አለ ወር ሰዎች ምል አው እንዴ ብትኖረኝ እንዳታውቅብኝ ወር ምብ ያስባለው መሰለ። አንድ ሰው ሲሆን ሁሌም የሆነ ይፋ ማውጣት ያለበት ነገር አለ፣ ሚስጥር መሆን ያለበት ነገር አለ ብዬ ስለማስብ ከዛ አንጻር አው እሷ ብትኖር ስልክን ክፍት አድርገህ ላሳጣት ይችላል ማለት ነው። የሚደበቁ ነገሮች ይኖራሉ። አስፈላጊ ከሆነ ባለቤቴ ታውቀዋለች ፓስወርድ። መንገር የምፈራው ከኔ ጋር ቁጭ ብለው ለማያውቁት ሰዎች መንገር አልፈልግም፣ ለማላውቃቸው ሰዎች። እኔም ጓደኞቼም እንዳያዩ እፈልጋለሁ። በተለይ ደግሞ አባቴ እንዳያዩ አልፈልግም። አባቴ እደብቃለሁ። እስራኤል ማን ያልከኝ? እስራኤል ተስፋዬ። አቶ ተስፋዬ እንዳያዩ እጠነቀቃለሁ። ተስፋዬ እንዳያዩ እጠነቀቃለሁ። ከባድ። አቶ ተስፋዬ ጋር አይደርስም ስልክ። ሌላኛው ደግሞ አስገራሚ አረ የሚያስብለው ሁኔታ 59% ሰዎች አንድ አይነት ፓስወርድ የተለያየ ቦታ ይጠቀማሉ። ለፌስቡክ፣ ለኢሜይል እና ለተለያዩ ነገሮች አንድ አይነት ፓስወርድ ይጠቀማሉ። ይሄ ደግሞ ሪስክ አለው። አንደኛው ክራክ ከተደረገ ሁሉም ተጋላጭ ይሆንባቸዋል። ለማንኛውም ለየትኛው ማህበራዊ ድረገጽ ነው ይበልጥ ከበድ ያለ ፓስወርድ የምንጠቀመው? ለኢሜይል ነው? ለፌስቡክ ነው? ለኢንስታግራም? ለየትኛው ነው? አይ የትኛው ላይ ፓስወርድ የለኝም ማለት እንዴት ነው የምገባው? በቃ የስልኬን ፒን ብከፍተው ዝም ብሎ እዛው አለ። ከፍተው ማየት ይችላል። አረ እባክህ ጎግል አካውንቴ እሺ፣ ከበድ ያለ ፓስወርድ ሰጥቻለሁ። ምንም በማስመልከት ነው? ምንም እንዴ እንዴ ዝም ብለህ ላክብረው ነው? አይ በቃ ጎግል አካውንት ከፈትኩኝና ኢሜል ማድረጊያ የምፈልገው ነው፣ ግን የሆነ ሰዓት ላይ ፓስወርዱ ጠፋብኝ። ኧረ እባክህ በእውነት ካገኘው ስጠኝ ፓስወርዱን። አዎ አሁን አላስኩትም። ኋላ ኪስዬልኝ። ይሄ ፌስቡክ ነው። ፌስቡክ ነው? ለምንድን ነው አንድ ከባበት የቁጭ የጠየቀኝ ነው። ፌስቡክ ላይ አስቀምጣለሁ። ፌስቡክ ላይም ለምሳሌ ቴክስት አለ። ፌስቡክ ላይም ቴክስት ስለሚጻፍ ቴክስት ላይ ነው አሁን ትኩረት የማደርገው። ፌስቡክ ላይ በዋናነት እሷን ሴኩሪቲ ማድረግ ፈልጋለሁ። በፓስወርድ ላይ ዘጋለሁ። እሱ አትደራደርባት? አልደራደርበት። አክቹሊ ፓስወርድ የላቸውም በሚገርም ሁኔታ። ስልኬን በአንድ ፒን ነው ምዘጋው። ሲከፈት ፓስወርድ የላቸውም። ሚስጥር የለህም ማለት ነው? የለኝም ወይ አለኝ ግን ያው ሚስጥር የለም በል። እስቲ አንድ ጌም እናጫውታቸው መሰነባበቻ። አንድ ቀለል ያለ ፓተርን አሳያቸዋለሁ። ከከፈቱት በሽልማት ካልከፈቱት ደግሞ በመልካም ቀን ምኞት እንሰነባበታለን። በጣም ቀላል ነው። ቀላል ከመሆኑ የተነሳ እኔም ሊጠፋብኝ ይችላል። እንደዚህ ከዛ እንደዚህ። በጣም ቀላል ነው። እስካሁን እንደዚህ ከዛ ወደዚህ መምጣት ነው። በቃ እዚህ ጋር መምጣት ከዛ እንደዚህ ከዛ እንዲህ። ይቺን መክፈት ካቃታቸው መቼም አይደገም። በጣም ደግሞ ይሻላል። መጀመሪያ ምን እናደርጋለን? ይሄን እናጠፋዋለን። ማን ይጀምር? ከከፈትሽ ሽልማት አለሽ። እሺ፣ ግን ቁጥር መያዝ ይቻላል? ፓተርኑ ስንት? የምን ቁጥር? እኔ ምን አይነት እንትን አለኝ መሰለ? ቁጥር እንዲህ ፖይንት ፖይንቶች አላል 9 ናቸው። እሺ፣ ከአንድ እስከ 9 ብዬ እንደ ቁጥር ነው የሚይዛቸውና መጻፍ ይችላል። ፓ ተውለት ለአራቅ። እሺ፣ አንቺ ይሄንን ልፍቀድልሽ ጻፊ። እኔ ግን መፍጠን ይችላል ካሳይሽ። እሺ፣ ዲል ዲል። እሺ፣ እቺን ያሻት። ናይስ ናይስ፣ አሪፍ ነው።
هدال بتعم عارف ورزيل لتقومش عدلما عدلما متى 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 نستي كذا جمر ايش جمر قلال نو اندزي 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 قال لك بك عم زطين عندي عندي اندزه فكرش اتشين ترى را فلغات الله سكفت الناس اياني بتعم عارف كونجو عارف بتعم عارف درسال عارف درس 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 اي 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 عشان عشان تفعل كفايكو ايد قاتل اسكي يوم مكره عندي رقمني يا هي ويلا درسابت نبرك وي ويلا مندنو درسابت اني زمن بي كون كون شلم كوات يالك كيسي سغبا درساش بتالكو هي انت انت دين انت متاقوالا يا غوترا مسالچا اسوني مسالين تشكرك ايش يقول متى نبر عارفكو زي درسكو متال اتشي اتشكو يطفاتب بكا ترونو درسال غفا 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 برتا አራት ኪሎ ያለ ነው ወይ ከ6 ኪሎ ይመጣ ሰው የሚጠቀመው መንገድ እየተጠቀምክ ነው አረ በእና ሄዳል በጣም አሪፍ ልክ ነው እሺ እኔ ንቀጥቀጥ እሺ ወይ አቤ አታ ተዘጋስልኩ ወይኔ ተች ማዩን ነገር ሰራ አይ ሄውላ ዴሞክሪ ትንሽ ሳሱ ጎበዝ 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 ሄውላ አሪፍ ነው እሺ 6 እሺ አሪፍ ነው አስቲ ሄውላ ሄውላ እሺ ከፊ እንደዚህ ቆንጆ አሪፍ ነው እንደዚህ ሄዳል በጣም አሪፍ ተፈቷል በቃ ተከፍቷል አይደለም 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 አይ ትች አከተው ይገርማል ለመከራት ሄዊላ ለነበረ ቆይታ በጣም አመሰግናለሁ እዚህ ድረስ መተሽ ነበር እዚህ ጋር ወደዚህ መጣ ከዛ እዚህ ነበር አልከፍትኩም እሺ አይ ግራ ላጋባሽ ፈልጌ ነው እዛ ትንሽ በቃ አፈፈራፈ ራሱ ማልከፈቶ አሁን ተከፍቷል ፓስወርድ ከባድ ነገር የለም ለካ አሁን ነው በቃ አሁን ነው እንደ በጣም ጎበዝ አሪፍ ነው በጣም እሺ ልክ ነህ ቆንጆ ቆንጆ አትልም እሺ አው እሺ ከፍቷል በቃ ተከፍቷል ወሰርኩ ዛሬ ሽልማት አሪፍ ነው አሪፍ ነው ወይኔ አትች ታም ያ ለካካ ቴንኪው በጣም ቴንኪው በጣም ምልታይ አይ አፈበት ሶስቴ ቆንጆ በጣም ልክነ ዘይድዛ አው ልክነ ከዚህ በኋላ ነግረም ልክነ ደርሳል እንዳለቀው እንዲ አይደለም ማረግ ነው እርግጠኛ ነኝ ሰለሜ ጎበዝ ነው እንደሱ ነው ያረከው ሰለሜ አሪፍ በጣም አሪፍ ቆንጆ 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 ለትንሽ ለትን ደርሰበታልኩ ሄዳልኩ ግን ምንድነው እንትን አለ እስቲ አንድ ስፔስ ተሳሳትኩ ይመስለኛል እስቲ ለሶስተኛና ለመጨረሻ ጊዜ ሄዊላ ለሞክረው ነው ስድስት መስታወት አለቀ ነውም ታደሰ ነበርኩ።